ዛሬ ላይ ሆነን ትላንትም በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ተላላክ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የባንኪንግ አገልግሎትን በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ላጠቃቀም ምቹ ሁሉም በአንድ ከያዘው የዲጂታል ባንኪንግ አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ጀምሩ። ኦሮሚያ ባንክ ለስኬቶ እንተጋለን። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የአዲስ አበባ ገቢዎች ቢሮ ባለፉት 10 ወራት ከ119 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። በቀረው ጊዜ እቅዱ ሙሉ በሙሉ ለማሳካት እየሰራ መሆኑን ገልጿል። ቅድስት ማሙ ተጨማሪ አላት። የአዲስ አበባ ገቢዎች ቢሮ ከታክስ ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤታዊ፣ ከመንገድ ፈንድና ከብድርና እርዳታ የሚገኝ ገቢን ታሳቢ በማድረግ አቅዶ ይሰራል። ምንም እንኳን ከብድርና እርዳታ የተገኘ ገቢ ባይኖርም ከሌሎቹ ባለፉት 10 ወራት 119.1 ቢሊዮን ብር ገቢ መሰብሰቡን ነው ኃላፊው አደም ኑሬ የሚገልጹት። በ10 ወራችን 123 ቢሊዮን ለመሰብሰብ ነበረ እቅዳችን። 119.1 ቢሊዮን ብር ሰብስበን የእቅዳችን 96 ከመቶ ያህል ደርሰናል። ቀሪ ያልተሳካበትንም ገምግመናል፣ እየገመገምን ነው፣ ማስተካከያም እያደረግን ነው። አንዱ እንግዲህ ቀረጥ ካልሆኑ ገቢዎች ከመሬት ሊዝ የምናገኘው ነው። እሱም በተመለከተም እንግዲህ ከተማ አስተዳደራችን አሁን አየር ላይ አውሎ የመሬት ልማት ማኔጅመንት ቢሮ አየር ላይ አውሎ ሁሉንም በዘመናዊ መንገድ ጋብዞ ጨረታው እየሄደ ነው ያለው። ከዚህ ገቢ ይገኛል ብለን እንወስዳለን። አንዱ እዛ አካባቢ ስለነበረ አፈጻጸሙ ዝቅ ያለው በዚህ መንገድ ይሻሻላል። ሌሎች መጠነኛ ጉድለት ያለባቸው ገቢ አርዕስቶች አሉ። እነሱን የምናስተካክል ይሆናል። 100% ማሳካት የግድ ይላል ማለት ነው። ከአዲስ አበባ ከተማ የሚሰበሰበውን ገቢ ለማሳደግ፣ አገልግሎቱን ተደራሽ ለማድረግ በሁሉም ወረዳዎች በ11 ቅርንጫፍ ጽህፈት ቤቶች እንዲሁም ለከፍተኛ ግብር ከፋዮች የተለየ ቅርንጫፍ ከፍቶ እየሰራ መሆኑን የሚናገሩት የቢሮ ኃላፊ አደም ኑሪ የኤሌክትሮኒክስ የክፍያ ዘዴ ጥቅም ላይ መዋሉንም ይገልጻሉ። የደረጃ ሀመርሃዎች ታክስ ውሳኔም በባህሪው ቀላል ስለሆነ በቁርጥ ግብር ስለሆነ የሚከፍሉት ታክስ ውሳኔም ታክስ ክፍያውም ኤሌክትሮኒካሊ እንዲሆን አድርገነዋል። ስለዚህ ሀመር ውሃ ግብር ከፋዮች የቤት ግብር የሚከፍሉ፣ የአከራይ ተከራይ የሚከፍሉ፣ የንግድ ትርፍ ክፍር የሚከፍሉ ሀመር ውሃ የሆኑ ግብር ከፋዮች የሚከፍሉት ውሳኔ የሚደርሳቸው በእጅ ስልካቸው ነው። ክፍያውንም በቴሌብር በሲቢኢ እና በሌሎች የክፍያ አማራጮች በኤሌክትሮኒክስ ዘዴ ነው የሚከፍሉት። ስለዚህ ይህንን በተቻለ መጠን ከንክኪ ስላራቅ ነው ለእኛም ለገቢ ሰብሳቢ መስሪያ ቤቱ የስራ ቅለትን ፈጥሯል። ለተገልጋዩም ደግሞ የጊዜ ቁጠባን እድል ፈጥሯል ማለት ነው እና በአገልግሎት ምክንያት የሚመጣውን እንግልት ቀንሷል። በተመሳሳይ እነዚህ ደረጃ ለና ሀሌታ የሚባሉትን ግብር ከፋዮች ወደ ቴክኖሎጂ እያስገባን ያለ ነው። ይሄ ማለት እነዚህ ግብር ከፋዮች እንደ ገቢ አቅማቸው ቫትን በተመለከተ ወይም ቲኦቲን በየወሩና በየሶስት ወሩ መጥተው ማሳወቅ አለባቸው። በተቻለ መጠን ምልልሱን ለማስቀረት በከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤታችን የታክስ የማሳወቅ ዘዴውን በኢሜይል አድርገነዋል። የአዲስ አበባ ገቢዎች ቢሮ ለታማኝ ግብር ከፋዮች እውቅናና ሽልማት በመስጠት የሚያበረታታ ሲሆን ግብር ከፋዮቹ የአገልግሎት ቅድሚያ እንዲያገኙ የሚያስችል ካርድም ይሰጣል። ይህም ሁሉም ግብር ከፋይ አርያውን በመከተል የተሻለ ገቢ ለመሰብሰብ የሚደረገውን ጥረት እንዲያግዝ ይረዳል ተብሏል። በአዲስ አበባ ከተማ 470 ሺህ ግብር ከፋዮች ይገኛሉ።
የኢትዮጵያ ቡናና ሻይ ባለስልጣን በመቱ ከተማ የምርት ጥራት ምርመራና ሰርቲፊኬሽን አገልግሎትን በይፋ አስጀመረ። የአገልግሎቱ መጀመር በተለይም በአካባቢው በቡና ጥራትና ግብይት ሂደት ሲያጋጥሙ የነበሩ ችግሮችን የሚያቃልል መሆኑ ተገልጿል። ሚፍታ አብዱል ቃድር ተጨማሪያል። በኦሮሚያ ክልል ቡና በስፋት ከሚመረትባቸው አካባቢዎች አንዱ በሆነው በይሉ አባቦር ዞን የግብይት ሂደቱን በማዘመን ጥራቱን የተጠበቀ ቡናን ለሀገር ውስጥና ለውጭ ገበያ ለማቅረብ የሚያስችል የምርት ጥራት ምርመራና ሰርቲፊኬሽን ማዕከል አገልግሎት መስጠት ጀምሯል። ማዕከሉ የቡና ደረጃ ልየታ የሚካሄድበትና ቀጥታ የግብይት ትስስር የሚፈጠርበት መሆኑን የዘርፉ ባለሙያዎች አስረድተዋል። በጣም ፍሩቲ ፍሌቨር በጣም ደስ የሚል ነው። ስለዚህ ተቀበለናል። ይሄን አሁን ግሬድ እንሰጣለን ማለት ነው። ቡና በደረጃ ወጥቶ ቅምሻው በተደረጋግጦለት ደረጃ ተሰጥቶት ወረ ኤክስፖርት የሚሄድበት ደረጃ ነው ያለው። የአራይቫል ቡና ምርመራ ነው፣ ቨርቲካል ነው። በዚህ ጋር የቨርቲካል ግብይቶች ይካሄዳሉ። የዞኑ ቡና አቅራቢ ነጋዴዎች በበኩላቸው ማዕከሉ በአቅራቢያቸው መቋቋሙ ካሁን በፊት አገልግሎቱን ለማግኘት የሚያደርጉትን ረጅም ጉዞ በማስቀረት ካላስፈላጊ ወጪና እንግልት እንደታደጋቸው ገልጸዋል። የምንወስደው እስከ ጅማ ነበር የምንጭነው ማለት ነው። ብዙ ወጪዎች አሉ፣ ብዙ ክፍያዎች አሉ። እዛ ይቆያል፣ የመኪና ክራይ ጨምርብሃል፣ ፀሐይ መተዋል፣ አቧራ ይመተዋል። ኦሮፋ መጠበቁ ራሱ የባንክ እዳን ባንቴ ለጭ ነው። እዚህ በመምጣቱ አንደኛ ወጪ ይቀንሳል፣ የመኪና ክራይ ይቀንሳል። ሁለተኛ የቡና ጥራቱን ጠብቀን በፈለግነው ሰዓትና በፈለግነው ጊዜ የመላክ እድል ፈጥሮልናል። የመኪና ክራይ ከ100 ሺህ ወደ 250 ሺህ 240 ሺህ ተሳቢ ደግሞ እስከ 350 ሺህ ብር ደርሶ ነበር። ይህንን ችግርና እንግልት በማየት 3 ሳምንት አንድ ወር መኪና ተሸክሞ የሚቆም ዛሬ ተወቅቶ ነገ ውጤቱ ወጥቶ ወደ ማዕከሉ እየሄደ ነው። የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ ማዕከሉ ለአገልግሎት መብቃቱ ጥራቱን የጠበቀ የተፈጥሮ ቡናን ለሀገር ውስጥና ለውጭ ገበያ በስፋት ለማቅረብ ተጨማሪ አቅም የሚፈጥር ነው ብለዋል። የተፈጥሮ አረቢካ ቡና በአካባቢያችን ይመረታል። በዞናችን በዩኔስኮ የተመዘገበ ደን መገኘቱ ደግሞ በዓለም ላይ ተፈላጊነት ያለው የተፈጥሮ ቡና ለዓለም ገበያ በመላክ ተጠቃሚ እንድንሆን ትልቅ ዕድል የሚፈጥር ነው። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንደ ሀገር በውስን ማዕከላት ብቻ ሲሰጥ የነበረውን የምርት ጥራት ምርመራና ሰርቲፊኬሽን አገልግሎት ለማስፋት እየተሰራ እንደሚገኝ ተናግረዋል። ይህ የቡና ቅምሻ ማዕከል የተቋቋመበት ዋናው ዓላማ ወደ ቡና አምራቹና አቅራቢው ማህበረሰብ አገልግሎቱን ይበልጥ ተደራሽ ለማድረግ ነው። ማዕከሉ ጥራቱን የጠበቀ ቡናን ለሀገር ውስጥ ብቻ ሳይሆን ለዓለም ገበያም ለማቅረብ የሚያስችል በመሆኑ በትጋት መስራት ይጠበቅባቸዋል። በአገሪቱ በሁለት ከተሞች ብቻ ተገድቦ የቆየው የምርት ጥራት ምርመራ አገልግሎት ከባለፈው ዓመት ጀምሮ በተለያዩ አካባቢዎች እንዲስፋፋ በመደረግ ላይ እንደሚገኝ ከኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመለክታል። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር እየተገዛ በ58 ብር ከአንድ 4 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ83 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ79 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል። ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየነበርኩ። በሰላም አምሹ።